የክርስቲያን አገልጋዮች በአዲስ ኪዳን የምንኖር የእግዚአብሔር ቤተሰቦች ይህን ስናረግ ለኢየሱስ ክርስቶስ ቫልዩ እያሳጣን ስሙን እያወረድን ወይም ስሙን ከጨው በታች ከውሃ በታች ከዘይት በታች እያደረግን ሳይሆን የናዝሬቱ ኢየሱስ ይሄ የተቀደሰና የተቀባ ስም የተጠራበት ዕቃ ሁሉ እንደሚሰራ ይታወቅ ዘንድ ዛሬ በናዝሬቱ በኢየሱስ ስም በጨው ላይ እግዚአብሔር የናንተን መርገም ይሰብረዋል። ስለ ጉዳዩም ያልተረዱ ሰዎች ለምንድነው ነኚህ ነቢያት የሚባሉ ሰዎች አንዴ በጨው አንዴ በዘይት አንዴ በጨርቅ ይያሉ ህዝባችንን የሚያስቱት የሚል ቃል በአደባባይ ሲናገሩ ብዙ ጊዜ ሰምታችኋል። ይሄንን ቃል ቅድም እንደነገርኳችሁ ከሶስት ነገር አንጻር ሊሉ ይችላሉ። እኔ ግን ዛሬ እንደዚህ ይላሉ፣ እግዚአብሔር አምላክ ዛሬም በጨው ይሰራል። መራራ ነገር ሁሉ ወደ ጣፋጭነት ይቀየራል። እንደዚህ በላቸው ነው ያለኝ። ዛሬ መራራ ጤና፣ መራራ ስራ፣ መራራ ትዳር፣ መራራ ሩጫ፣ መራራ ትምህርት፣ ህይወታችሁ በሆነ አቅጣጫ ላይ የመረረ ሰዎች ዛሬ እግዚአብሔር እንደዚህ ያለኝ አጣፍጠዋለሁ። ርዕስ ለምትይዙ ሰዎች መራራ ነገር ሁሉ ወደ ጣፋጭነት ይቀየራል። እንደዚህ በላቸው ነው ያለኝ። ዛሬ መራራ ጤና፣ መራራ ስራ፣ መራራ ትዳር፣ መራራ ሩጫ፣ መራራ ትምህርት፣ መራራ ሩጫ፣ መራራ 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 ህይወታችሁ በሆነ አቅጣጫ ላይ የመረረ ሰዎች ዛሬ እግዚአብሔር እንደዚህ ያለኝ አጣፍጠዋለሁ አለ። ያው እግዚአብሔር ምስክሬ ነው፣ አጣፍጠዋለሁ አለ። እግዚአብሔር አምላክ ዛሬ በዚህ ቃል ተናግሮ ከሆነ ወንድሞችና እህቶች ከተለያየ ቦታ የመጣችሁ ጠብቁ። እግዚአብሔር አምላክ ዛሬ መራራውን ነገር ያጣፍጣል። ይሄ መልእክት ያለ ማብራሪያ ከሰማይ የመጣ እውነት ነው፣ ለኔ ነው እግዚአብሔር የሚናገረው የሚል ሰው ብድግ ብሎ አሜን ይበል አንድ ጊዜ። ሆነ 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 ሆነ። ልጸልይ ስለምፈልግ በጣም ብዙ ረጅም ሰዓት አልቆይም። እግዚአብሔር አምላክ ይባረክ። አጨብጭቡና ተቀመጡ። ጌታ ይባረክ። እግዚአብሔር አምላክ የተባረከ ይሁን። መሪ ቃል አድርጌ የምወስደው ከሁለተኛ ነገሥት መጽሐፍ ላይ ያለውን ቃል ነው። ሁላችሁም መጽሐፍ ቅዱስ የያዛችሁ ሰዎች መጽሐፍ ቅዱሳችሁን ገለጥ አድርጉ። በሃርድ ኮፒም በሶፍት ኮፒም የያዛችሁ ሁላችሁም እግዚአብሔርን ቃል ታወጡና ከእግዚአብሔር ቃል ሁለተኛ ነገሥት ምዕራፍ 2 ላይ ያለውን ቃል አነባለሁ። እግዚአብሔር ቃል ሲናገር ሁለተኛ ነገሥት ምዕራፍ 2 ቁጥር 19 እና 20 እንደዚህ ይላል፣ የከተማይቱም ሰዎች ኤልሳን እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው። ድርብ ሰረስ አንድ ሙሉ ሐሳብ ነው። ይቀጥልና ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። ቁጥር 20 እርሱም አዲስ ማሰሮ አምጡልኝ ጨውም ጨምሩበት አለ። ያንንም አመጡለት። ኦ ማይ ጋድ ጄላ ቫጋኒያ ማሶ ፕራዴ። ስለ ጌታ ከፍ ያለ እልልታና ጭብጨባ ያለው ሰው ከዚህ በላይ በማሰሮ ያለውን ምን አሉለት? አመጡለት። ቁጥር 21 ውሃው ወዳለበቱ ምንጭ መጥቶ ጨው እስቲ ጨው በሉ ባካችሁ ጨው ጣለበትና እግዚአብሔር እንዲህ ይላል ይህንን ውሃ ፈውሼዋለሁ፣ ከዚህም በኋላ ሞትና ጭንገፋ አይሆንም አለ። ቁጥር 22 ኤልሳም እንደተናገረው
ነገር ውሃው እስከዛሬ ድረስ ተፈውሷል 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 አረ አንድ ሰው ጮክ ብሎ አሜን የእግዚአብሔር ያምላካችን ስም የተባረከ ይሁን እናንተ የእግዚአብሔር ወንድና ሴት ልጆች ዛሬ አንድ ነገር መናገር ፈልጋለሁ በምድራችን በኢትዮጵያ ላይ እግዚአብሔር እያለፈ ነው ያለ ገደብ እየሰራ ነው ከዚህም በላይ ገና ይሰራል ነገር ግን አንዳንድ ጊዜ እግዚአብሔር በምድራችን በኢትዮጵያ የሚሰራውን ነገር ማመን የተቸገሩ ወይም በእግዚአብሔር አሰራር በመንፈስ ቅዱስ ኃይልና ማለፍ ያላመኑ ስለ ጉዳዩም ያልተረዱ ሰዎች ለምንድነው ነኚህ ነቢያት የሚባሉ ሰዎች አንዴ በጨው አንዴ በዘይት አንዴ በጨርቅ ይያሉ ህዝባችንን የሚያስቱት የሚል ቃል በአደባባይ ሲናገሩ ብዙ ጊዜ ሰምታችኋል ይሄንን ቃል ቀድም እንደነገርኳችሁ ከሶስት ነገር አንጻር ሊሉ ይችላሉ እኔ ግን ዛሬ እንደዚህ ላለሁ እግዚአብሔር አምላክ ዛሬም በጨው ይሰራል አሜን በነ ኤልሳ በነ ኤልያስ በነቢያትና በሐዋርያቶች ዘመን ሲያልፍ የነበረው ኢየሱስ በተናገረበት ጊዜ በተናገረው እቃ በማንኛውም ነገር የእግዚአብሔር መንፈስ ይምጣ እግዚአብሔር ይናገር እንጂ ነገሩ ይሰራል አሜን እንጸሎት አስቀድሜ ከመጸለይ በፊት ወይም በጨው ዛሬ ከመጸለይ በፊት ሰው እንዲረዳ ውስጡ ከገባው የሃይማኖት አስተሳሰብ ነፃ እንዲሆን እፈልጋለሁ ምክንያቱም አዎ እግዚአብሔር በጨው መርገምን ይሰብራል አሜን ይሰማል ወይ አሜን እግዚአብሔር በምን ይሰራል አይሰማም እኛ የአዲስ ኪዳን አገልጋዮች በአዲስ ኪዳን የምንኖር የእግዚአብሔር ቤተሰቦች እን ስናረክ ለኢየሱስ ክርስቶስ ቫልዩ ያሳጣን ስሙን ያወረድን ወይም ስሙን ከጨው በታች እያደረግን ከውሃ በታች ከዘይት በታች እያደረግን ሳይሆን የናዝሬቱ ኢየሱስ ይሄ የተቀደሰና የተቀባ ስም የተጠራበት እቃ ሁሉ እንደሚሰራ ይታወቅ ዘንድ ዛሬ በናዝሬቱ በኢየሱስ ስም በጨው ላይ እግዚአብሔር የናንተን መርገም ይሰብረዋል ያዋረድን ሳይሆን የልጁ የኢየሱስ ክርስቶስም በወደድነው ነገር እንደሚሰራ ታቁ ዘንድ ዛሬ በብሉይ ኪዳን በነቢያትና በሐዋርያት ዘመን የሚሰራው ያ የእግዚአብሔር እጅ ዛሬ ካንሰር እየነቀለ HIV እየነቀለ ሽባ እየተረተረ አጋንንትን እየሰበረ ዛሬ በናዝሬቱ ጌታ በኢየሱስም በመካከላችሁ ያልፋል አሜን እንን ማመን ከተቸገራችሁ አይደለም እጅ እግርም ቢጫንባችሁ ስለማይሰራላችሁ አስቀድማችሁ ባነበብኩላችሁ የእግዚአብሔር ቃል እውነት ማመናችሁን እርግጠኛ ሁኑ እርግጠኛ ሆናችሁ አንድ ነገር ነግራችኋለሁ ዛሬ ይዘሽ የምትሄጂው ጨው እቤትሽ ያለውን የተደበቀ መርገም ይሰብራል ዛሬ ላይ ላይ የሚረጨው ጨው እኔ ከጸለይኩበት በኋላ ካንሰር የሚባለውን በሽታ ለዘላለም ካንተና ከዘር ላይ ይነቅለዋል HIV የሚባለውን ደዌ ይነቅለዋል በላይሽ ላይ ያለውን ሽባነት ወይም አስፈላጊ ያልሆነ የጨለማ ስራዎች በጠቅላላ ያፈርስልሻል የእግዚአብሔር ልጅ ኢየሱስ ስሙ ይከበር ዘንድ ዛሬ በነቢያቱ አፍ የሚናገረውን ቃል እግዚአብሔር ከሰማይ ይፈጽመዋል እድለኞች ናችሁ ጩሁና አሜን በሉ አትገረሙ እግዚአብሔር በጨው ይሰራል አሜን ለምን ድነው ኤልሳ ጨው የመረጠው ይሄንን ጨው ኢየሱስ ክርስቶስ በመሳሌ ብዙ ቦታ ጠቅሶታል አይደለም ስለ ጨው እናንተ ራሳችሁ ጨው ናችሁ ብሏል ኢየሱስ ክርስቶስ ለመመሰል እንኳን የኛን አስፈላጊነት የኛን ኢምፖርታንስ ይላለም ሁሉ ለመናገር እናንተ የምድር ጨው ናችሁ እናንተ ከሌላችሁ በምድር እንኳን ፈውስ አይሆንም እናንተ ከሌላችሁ በምድር ርግማን አይሰበርም አለ ለምን ኢየሱስ ክርስቶስ በጨው ምሳሌ የተናገረው
እግዚአብሔር አምላክ በርግጥ በጨው እንደሚሰራም እንድታምኑ ነው። መጽሐፍ ቅዱስን እንዳነበብኩላችሁ እነ ኤልሳ ወይም ኤልሳና ኤልያስ የተነሱት ከጌልጌላ ነው። ጌልጌላ የሸለፈት ስፍራ ነው። እግዚአብሔር የማይወደው ነገር ምሳሌ ነው። ጌልጌላንም አለፉ። ከዛ ወደ ቤቴል ቀረቡ። ቤቴልንም አለፉ። ቤቴል የመሰዊያ ወይም ከእግዚአብሔር ጋራ የምንገናኝበት የመሰዊያ ቦታ ምሳሌ ነው። ከዛ አልፎ ወደ ኢያሪኮ ደረሱ። ኢያሪኮ የተግዳሮት ምልክት ወይም ተምሳሌት ነው። እሱንም አለፉ ይላል። ከዛ በኋላ ወደ ዮርዳኖስ ባህር ወደ ከባዱ ኦብስታክል ደረሱ። እሱንም በመጎናጸፊያቸው ተርትረው ተሻገሩ። እግዚአብሔር አምላክ ዮርዳኖስ የቻሌንጅ ቦታ ነው። እሱንም አለፉ ይላል። ይሄ እስካሁን ያሻግራቸው የነበረ ቅባት ዮርዳኖስን አሻግሮ ከጨረሰ በኋላ እግዚአብሔር በመንፈስ ቅዱስ ኤልያስን ወደ ሰማይ እንዲያርግ በእሳት ሰረገላ ከወሰደ በኋላ ኤልሳ ብቻውን ቀርቶ የከፈሉትን ያንን ዮርዳኖስን እንደገና ከፍሎ አለፈና ከኢያሪኮ ጋር ፊት ለፊት ተገናኘ። ኢያሪኮ ላይ የቆረበት ወይም የቆመበት ዋነኛ ምክንያት የሚበልጥ ጭንገፋ በሱም በሚኖሩት ሰዎችም ላይ እንዳለ እግዚአብሔር ስለተረዳ ጥቂት ጊዜ በኢያሪኮ አቆየው። የኢያሪኮን ከተማ እኔ በአካል ሄጄ አይቻታል። በጣም የተዋበች ከተማ ነች። ነገር ግን ጭው ያለ በረሃ ነው። አፈሩ አሸዋ ብቻ ነው መሬቱ። ግን ብዙ ፎቆች ታያላችሁ፣ የሚያምር ቤት ታያላችሁ። ኢያሪኮ በእስራኤል በነበረኝ አገልግሎት ሄጄ አይቻለሁ ከተማዋን ራሱ። እዛ ቦታ ሲሄድ ኢያሪኮ ጋር ያንን ማሰሮ በአዲስ ማሰሮ ጨዋምጡልኝ ብሎ የጨመረበት ቦታ ውሃው ላይ ገብቻለሁ፣ እግሮቼን አስገብቻለሁ። የሚሰማችሁ የእግዚአብሔር እሳት ዛሬ በኢየሱስ ስም ያ ትዝታ በጌታ በኢየሱስ ስም በላያችሁ ላይ ይፈጸማል። እዛ ከተማ ላይ ገብቼ ውሃው ጋር ደረስኩ። በመጽሐፍ እውነት ያየሁትን ያንን ኤልሳን አሰብኩት። ምን እያረገ እንደነበረ አሰብኩ። ለምን ጨውን አምጡ እንዳለ አሰብኩ። ማሰሮውን ለምን አምጡ እንዳለ አሰብኩ። እግዚአብሔርም በዛ እንዴት እርግማን እንደሰበረው አሰብኩ። እግዚአብሔር አምላክ ስሙ ይባረክ። በዛም የእግዚአብሔርን ሕልውና በላዬ ላይ በደንብ ሲሰማኝ አስተውያለሁ። ይሄ የምታነቡት የእግዚአብሔር ቃል በጥቁር መጽሐፍ ላይ የተጻፈው ጠቅላላ እውነት ነው። አሜን ነው። ምድሪቱ አሉ መልካም ነች። በምድሪቱ ያለው ነገር ሁሉ መልካም ነው፣ ውሃዋ ግን መራራ ነው አሉና የመራራነቱን ብዛትና ጥልቀት ሲያብራሩ በዚህ ምድር ብዙ ጭንገፋ አለ። ኤልሳ ጨዋምጡልኝ ያለበት ዋነኛ ምክንያት በምድሪቱ ያለው ጭንገፋና መራርነት ነበረ። ዛሬ ጤና የጨነገፋባችሁ፣ ጤናችሁ ጥሩ ነበር የሆነ ሰዓት ላይ ጨንግፎ ሞት እየጠራባችሁ ያላችሁ ሰዎች አላችሁ እዚህ ውስጥ። ከዶክተር ወደ ዶክተር፣ ከስፔሻሊስት ወደ ስፔሻሊስት፣ ከሀገር ወደ ሀገር እየተንከራተታችሁ ፈውስ ያላገኛችሁ አላችሁ፣ ሁሉ ነገር እያላችሁ ነገር ግን የምትሉት የጤና ችግር ያለባችሁ፣ የምስራች ዛሬ በዚህ ጨው ላይ ጸልያለሁ፣ መርገማችሁ ይሰበራል። አላ አንድ ሰው አሜን ይበለኝ ባካችሁ። ኤልሳ ስለ ጭንገፋ ሲያወሩት እሱ ስለ ጨው ያወራል። ስለ መራራ ነገር ሲያወሩት ማሰሮና ጨው አምጡልኝ ይላል። ዛሬም እሱን በጉባኤ ውስጥ አርግ ብሎኝ ከሆነ እዚህ ጉባኤ መካከል አደርጋለሁ። ጭንገፋ ያለባችሁ አንድ ሰው አይደለም፣ ሁለት ሰው አይደለም፣ እዚህ የምትሰሙኝ ብዙ ሺህ ሰዎች ስሙ። እግዚአብሔር አምላክ የጤንነትን ጭንገፋ ይሰብራል ዛሬ ዛሬ በሉ ባካችሁ፣ መርገሜ ይሰበራል። መራርነት በሉ ይሰበራል። ከላይ ላይ በሉ አጣዋለሁ። ያንዳንዶቻችሁ ፈውስ ከጥቂት ደቂቃ በኋላ አሁን ይጀምራል። አሜን አላችሁ ወይ? ውጪ ያላችሁ አሁን ይጀምራል። አሜን በሉ ወይ? ውጪ ያላችሁ አሜን።
ፊቷ መልካም ነው ነገር ግን ጭንገፋ ይበዛባታል አላችሁ እዚህ ውስጥ ትምርት አለኝ ዲግሪ አለኝ ነገር ግን ስራም ይባል አጣሁ ምትሉ አላችሁ የምስራች ይሄ ጭንገፋ ነው ይሄ መራርነት ነው ዛሬ በጨው ጸልያለሁ የጨው ጠብታ እላያችሁ ላይ ድርሶ ከሆነ ወዲያው መርገማችሁ ይሰበራል ትዳራለኝ እግዚአብሔር በትዳር ባረከኝ ሁሉ ሙሉ ነው ይልና አንዳንድ ሰው ነገር ግን ይጨምራል ነገር ግን ካላ አፍራሽ ነው ልጅም ይባል ነገር ይየለኝም ኤልሳ ስለምድሪቱ መልካምነት ነግረው ነገር ግን ጭንገፋ አላት በነገር ግን እላያችሁ ላይ የተገለጠ ማንኛውም ጭንገፋ ዛሬ በዚህ ጨው ኃይል እግዚአብሔር አምላክ በኢየሱስ ስም ይሰብራዋል አሜን እስኪ አንድ ሰው ጮሆ ይሰበራል ይበል የንግድ ሱቅ አለኝ ንግድ ሐሳብ አለኝ ጀምሬ ማይቻለው ከፍቼ ማይቻለው ገንዘብ የሚባል ነገር ግን ማግኘት አልቻልኩም ከገንዘብ ጋር መታያታል ማፍራት አልቻልኩም ምትሉ ሰዎች አላችሁ መራርነት ጭንገፋ ዛሬ ይሰበራል አሜን እዚህ መካከል ቆንጆ ነኝ ስራ አለኝ ሁሉ ሙሉ ነው ነገር ግን ማግባት ለኔ ምጦነ ምትሉ አላችሁ በዚህ ጭንግፍ ያለው የሚል ቃል ያላችሁ ሰዎች የምስራች የጨው ፍንጣቂ በላይሽ ላይ ባረፈ ግዜ ይሄ አመት ሳይወጣ እግዚአብሔር በከበረ ትዳር ወደ አንቺ ሲመጣ ይቻለው አሜን በይ አሜን በነገር ግን የቆዘማችሁ እጃችሁን አሳዩኝ ይሄ ነገር ግን በጣም ብዙ ቤት ውስጥ አለ መልኬ ጥሩ ነው ተስፋም ነበረኝ በሰራ አፈራለሁ ብኖር ደስ ይለኛል ብዙ ነገሮች ይሆናሉ ነገር ግን ለሞት የሚያቀርብ ደዌ መጥቶ ተጣብቆብኛል የምትሉ በነገር ግን ውስጥ ፍርሃት ውስጣችሁ ገብቶ እየተወጠራችሁ ያላችሁ የማገለግለው ጌታዬ መስክሬ ነው ዛሬ በጨው ጸልያለሁ ዛሬውኑ ያ መርገም መሬት ውስጥ ይቀበራል አሜን በይ የነገር ግን ችግረኞች ህይወታችሁ ነገር ግን ውስጥ የገባ ነገን ለማየት ስታስቡ ዛሬ ያለው ነገር እንደማያሳልፋችሁ የገባችሁ ተስፋ የቆረጣችሁ የነና ሂሩን ታሪክ የሰማችሁ የነትራስን የኤርትራዊቷን ታሪክ የሰማችሁ ወደ ውጪ ካልሆነ የተባላችሁ የምስራች የነገር ግን ጥያቄ ዛሬ ይቀበራል እግዚአብሔር ብሎኛል እግዚአብሔርን የሚሰማ ሰው ደስ ይበለው አንድ ሰው እግዚአብሔርን የሚሰማ ሰው ደስ ይበለው ይሄንን ሰማይ መቀመጫው ምድርን መቆሚያ ያደረገውን አምኖ ታምኖ ነገሬ ዛሬ ይገለበጣል ብሎ የመጣ የምስራች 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 እግዚአብሔር መርገማችን ይሰብራዋል ዛሬ በሉ ጮሁና ነገር ግን ብዬ በሉ ህይወቴ ላይ የጨመርኩት የትኛውም በሉ ተግዳሮት በሉ ዛሬን አያልፍም አይሻገርም አንድ ሰው በቃ ይበል ባካች ደገሙና በቃ በሉ ደገሙና በቃ በሉ በቃ በቃ እግዚአብሔር ከሰማይ ድምጽ ይሰጠኛል በቃ አሜን እቴ በቃ አሜን ወንድሞቼ በቃ አሜን እግዚአብሔር ሕያው አምላክ ዛሬ በቃ ብሏል ያንተን ነገር ግን ወጥመድ እንደሚይዝ ዛሬ ይዘዋል አያመልጥም በለኝ ባክ በላይ ላይ ያለ በሉ እቤቴ ላይ ያለ በሉ ሰውነቴ ውስጥ ያለ በሉ መንገዴ ላይ ያለ በሉ ዛሬን
አያመልጥም አይሻገርም ነገን በሉ አያያትም ዛሬ ቀብረዋለሁ ለጌታ ለኢየሱስ ክርስቶስ ክብር ሰጠው ዛሬ እቀብረዋለሁ የሚል ሰው አምላኩን ተስፋ የሚያደርግ ሰው ጮክ ብሎ በቃ ማለት በቃ ነው በሉ በቃ ማለት በቃ ነው በሉ በቃ ማለት በቃ ነው የናንተ ነገር ግን ብላችሁ የቀጠላችሁት የሚያሰቃያችሁ ጭንገፋ የእግዚአብሔር ነቢይ ኤልሳን እንዳደረገው ዛሬ በጨው አደርጋለሁ መርገማችሁ አሁን ይሰበራል እንዴት እንደሚገለው አላውቅም ነገር ግን አንድ ነገር አውቃለሁ ስትወጡ ከዚህ መርገማችሁ ተሰብሮ ታያላችሁ አሜን የሚለኝ ሰው ፈልጋለሁ ወገኖቼ አሜን የሚል ሰው ፈልጋለሁ አሜን አሜን ለሆነው ጌታ God is able who cannot able to human able to God ለሰው የማይቻል ሁሉ እቴ የጠራሽው ነገር ግን ብለሽ የቀጠልሽው ለሰው ነው ነገር ግን ብለ የቀጠልከው ነገር ለሰው ነው ማይቻለው ሰው ነው ያቃተው የታመንከው ጌታ የጠራሹ አምላክ እርሱ ታዳጊ እንደሆነ ለዓለም ሁሉ ተመስክሪ ዘንድ ዛሬ ነገር ግንሽ ይቀበራል ዛሬ ያንተ ነገር ግን ይቀበራል ባካቹ ያንን ጨው አዘጋጁልኝ እዚህ ጋር እግዚአብሔርን አመስግኑ እግዚአብሔርን አመስግኑ ይሆናል ነገር አለ ሊሰራ ያለ ነገር አለ ሊደረግ ያለ ነገር አለ ሊሆን ያለ ነገር አለ የተዘጋጀ ሰው አሜን አንዳንድ ጊዜ ወገኖቼ ነገር ግን ብላችሁ የቀጠላችሁት ነገር የናንተን ጉዳይ አራት ነጥብ አርጎ ወደ ሞት ግብአት እንደሚያረክ ከገባችሁ ቀን ጀምሮ ህይወትን በጭላንጭል እንደሚያይ ሰው አትያዙ የተያዘ ያቀዋል ተስፋ ማለት ምን ማለት እንደሆነ የተያዘ ያቀዋል ህይወትን በጭላንጭል እንደሚመለከት በየቀኑ በየደቂቃው በየሰዓቱ ካሁን ምን ይፈጠር ይሆን ይያለ የህይወትን እስትንፋስ ለመቀጠል በጭላንጭል እንደሚያይ ሰው ነው የተያዘ ሰው ያቀዋል የተያዘ ሰው ያቀዋል እኔም ማገለግለው ጌታ መስክሬ ነው ዛሬ በጨው ጸልያለሁ መራራ ነገራችሁ ይቆማል መራራ ነገራችሁ ዛሬ ይቆማል አሜን ደጋሚ የደገመባችሁ አስማተኛ የመተተባችሁ ጠንቋይ ስማችሁን ወስዶ የቀበረባችሁ በርቀትና በቅርብ እየተቸገራችሁ እየጮሃችሁ የኔ ነገር መቼ ነው የሚፈታው ማን ነውስ የኔን ጉዳይ አይቶ የሚያሳርፈኝ ብላችሁ የተጠማችሁ የመስራች የጠንቋዮችን ጉልበት እንደ እንጨት ይሰብራል ዛሬ የደጋሚዎች ጉልበት እንደ እንጨት ይሰበራል ዛሬ አምላካችን እግዚአብሔር ደርሷል ወደ ጉባኤው ደርሷል ወደ አንቺ እቴ ደርሷል ወደ እናንተ አሜን የሚያወራሽ እግዚአብሔር ነው እቴ ያገብቶሻል የሚናገርህ እግዚአብሔር ነው ገብቶሃል ወንድሜ ገብቶሻል ወይ ዛሬ በጌታ በኢየሱስ ክርስቶስም ያምላከ መንፈስ
የደካሞችን ተስፋ የቀረጡትን መራርነትና ጭንገፋ የገባባቸውን ጣላት እንጨት ላይ እንደተጣበቀ ጤሌሴት ይጠርገዋል ዛሬ። እግዚአብሔር እንደዚህ አለ፣ ጣላቶችን አትፍራ፣ እነሱ የእንጨት ጤሌሴት ናቸው አለ። እፍ ብልባቸው ይራገፋሉ አለ። ላንቺ የከበደ ያመጥ ላንተ የከበደ ያመጥ እግዚአብሔር እስትንፋሱን ሲያመጣበት እንደ ጤሌሴት ይበናል ዛሬ። እስኪ አንድ ሰው በአምላኩ የታመነ ጮክ ብሎ አሜን ይበል። ዛሬ ይበሉ ጮውና በቃ ማለት በቃ ነው። ኤልሳ ያደረገው እንደዚህ ነው ወገኖቼ። ጨው አምጡልኝ አለ። ምንም ሌላ ትርጓም የለውም። ጨው አመጡለት በቃ። ጨው ማለት እንትን ለማለት ፈልጎ ነው የሚባል ተረት ተረት የለም። ጨው ማለት ነው በቃ። እስቲ አንድ ሰው ጨው ማለት ነው በሉ። በግድ የሆነ ሃይማኖት ነገር ብቻ ለማድረግ እንዲመች ተደርጎ መሰነጣጠቅ አይቻልም። ጨው ማለት ጨው ነው። ጨውና መርገም ምን አገናኘው? እኔ ምን አቅልሃለሁ? ኤልሳ ሲጨምርበት ግን መርገሙ ጭንገፋው ተሰበረ። ዛሬም በዚህ ጨው ጸልያለሁ በናዝሬቱ ጌታ በኢየሱስ ስም። የማይሻር ኪዳን የሰጠን ልጁ ኢየሱስ ክርስቶስ ያፋችንን ቃል ያጸነዋል። ኤልሳ ውሃ ውስጥ ጨው ጨመረ ነው የሚለው። የእነሱ ያለው ጭንገፋ የት ነው? እላያቸው ላይ ምድራቸው ላይ ነው። እሱ ምን አረገ? ውሃ ውስጥ ጨመረ። የማይገናኝ ይመስላል ግን ያንቺ በሽታ እዚህ ውሃ ውስጥ ነው። ያንተ ጥያቄ እዚህ ውሃ ውስጥ ነው። ያንተ ካንሰር፣ ያንተ HIV፣ ያንተ ችግር፣ ያንተ የእያንዳንዳችሁ ጥያቄ እዚህ ውሃ ውስጥ ነው። ዛሬ በኢየሱስ ክርስቶስ ስም እንደዚህ ጨው ጨመርኩበት። የሚያምን ሰው አሜን ይበል ባካችሁ። ኢየሱስ የተባረከ ይሁን። እስኪ አንድ ሰው አሜን ይበለኝ። ያድናል ጌታ፣ ያድናል ጌታ፣ ያድናል ጌታ። መርገም እየተሰበረ ነው አለኝ። መርገማችሁ እየተሰበረ ነው። የተዘጋጀ ሰው አሜን ይበለኝ። ኤልሳ እንደዚህ ጨው ጨመረ። አሜን። በጌታ በኢየሱስ ክርስቶስም የዚህ ውሃ እንጥፍጣፊ አንዷ ነጥብ ሙሏት፣ አንዷ ነጥብ እላዩ ላይ የመጣ ሰው ወዲያው መርገሙ ከላዩ ላይ ይሰበራል። በናዝሬቱ ጌታ በኢየሱስ ክርስቶስም የዚህ ውሃ እንጥፍጣፊ እላዩ ላይ አንድ እንኳን ነጥብ የደረሰ በሽታ ቢሆን፣ ችግር ቢሆን፣ ድህነት ቢሆን፣ ማጣት ቢሆን፣ ስኬት አልባነት ቢሆን፣ ሞገስ አልባነት ቢሆን ወዲያው ይሰበራል። እግዚአብሔር አምላክ ምስክሬ ነው። ይሄ አሁን የነካሁት በጨው የተደረገው ፊት ላይ ሲመጣ ወይ አንሳና ውስጥ አፉ እስክተተው ወይ ተቀባው አላቅም ነው ወይ ሆድን እሸው ወይ እግርን እኔ አላውቅም ምን እንደምታረግ አንተ አንቺ ታውቂያለሽ። ብቻ ግን ለአንድ ሰው ዛሬ አዲስ ነገር ይሆናል። ብቻ ለአንድ ሰው አዲስ ነገር ይሆናል። ከዚህ ቀን በኋላ እግዚአብሔር መርገምን ከሰበረበት ከዚህ ደቂቃ በኋላ አንዲት ሰከንድ ያንተ በሽታ ውስጥህን እየበላ አንድ ደቂቃ መቀጠል አይችልም። እግዚአብሔር ዛሬ ቦርደር ያረጋል። እግዚአብሔር ዛሬ ፍጻሜ ያረጋል። እግዚአብሔር ዛሬ ይዘጋዋል።
ከፈለክ ጠጣው ከፈለክ ተጋተው ከፈለክ ታጠብበት ከፈለክ ተቀባበት ከፈለክ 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 አይ ዶንት ኖ ግን አንተም ይሆነውን ታቃለ አንቺም ይሆነውን አንተም ይሆነውን እየተዘጋጀ ሰው አለ God touches me ትላላችሁ እርሱ ነካኝ የፈራሁት ነገር ቆመ ከዛች ሰዓት ጀምሮ ነገሬ ተፈታ አሜን ትላላችሁ አሜን ከዛ አስቀድሜ ግን ብዙ ጊዜ አይታችሁ እንደሆነ አጋንንቶቹን መጀመሪያ አባረራለሁ ለምን ካላችሁ አጋንንቶቹ ሳይባረሩ ለፈውስ ከጸለይኩኝ ፈውሳችሁን ይበላሉ እነሱ ራሳቸው መጀመሪያ አጸዳቸዋለሁ አሜን የእግዚአብሔር መንፈስ ምን ያረጋቸዋል ያጸዳል መጀመሪያ አሜን ከዛ ይሄ የጸዳው ነገር ላይ ይሄንን የተቀባ በጨው መርገም የሚሰበርበት ስረጨው እየበላሃው ተሄዳለ በቃ አለቀ አጋንንቱን ሳላስወጣ ይሄንን አረጭም እየሰማህ ነው ወይ ብሎ አጠገብ ያለው ፈውስን የሚበላውን በሎ እሳት ይበላዋል መጀመሪያ ከዛ በኋላ በሎ መርገመ ተሰብሮ ነፃ ወጣ ደስ ብሎ ተወጣለ አቤት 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 ይሰማል ወይ Woo! Glory to God. ቤቱ በደመና ተሞልቷል። እዚህ ደመና ውስጥ ሆኖ ሳይፈወሱ መሄድ በጣም ክልክል ነው። ክልክል ነው። ከነጥያቄ ከነነቀርሳ ከነበሽታ ከነ ምናምኑ መምጣት ይቻላል። ይዞ መሄድ ግን ይዞ መሄድ ግን ይዞ መሄድ ግን አይቻለም ምክንያቱስ ደመናው ገባ ዋው ግሎሪ ቱ ጋድ አባባ መሰግናለሁ ክብር ሁሉ ለስሙ ይሁን እንዳንተ ያለ ማንም የለም እስኪ አሜን በሉ አሜን እስኪ ለጌታ አሜን በሉ አሜን እስኪ ለውዳችን አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።